እነዚህ የሚኒስትሮች ምክር ቤት የሚያወጣቸው ውሳኔዎች ተፈጻሚነት በምን ደረጃ ነው ላይ ነው ያለው? ለምን እነዚህን ውሳኔዎች ተፈጻሚ ማድረግ አቃታችሁ የሚል ጥያቄ በሚነሳበት ጊዜ ለነዚህ ጥያቄዎች ስንሰጥ የነበረው መልስ እነዚህን ጥያቄዎች በአብዛኛው ህብረተሰቡ ባስተምሮ ግንዛቤውን በማሳደግ በመተባበር በመመካከር የሚፈጽማቸው መሆን ይገባቸዋል እያል መላሽ ስንሰጥ ቆይተናል። እውነቱም ይሄ ነው። ይሁን እንጂ እነዚህ ጉዳዮች አስገዳጅነት እንዲኖራቸው ባስፈለገበት በአሁኑ ጊዜ እና አስገዳጅ ደንቦችንና መመሪያዎችን ባላወጣንበትና ተግባራዊነታቸው በሚንጠባጠቡበት ጊዜ ይሄንን አዋጅ ማውጣቱ በእጅጉ ወቅታዊና ጊዜውን የዋጀ ይሆናል ማለት ነው። ስለሆነም ቀደም ሲል የወጡት ውሳኔዎች የተላለፉት ውሳኔዎች በዚህ አዋጅ ማዕቀፍ ውስጥ ተካተው ያስገዳጅነት ደረጃቸው ከፍ ብሎ ጎልብቶ ጠንክሮ እንዲወጣ እድል ይሰጣል ማለት ነው። ስለዚህ ይሄንን አዋጅ ይሄንን እድል ለመጠቀም የጥርጊያ መንገድ አድርገን እንወስደዋለን ማለት ነው። ለሚኒስትሮች ምክር ቤት የጥርጊያ መንገዱ ከተመቻቸለት በኋላ በዚህ ጥርጊያ መንገድ ውስጥ ሆኖ የተፈጻሚነት ወሰናቸውን ገድቦ የዋና ዋና የሚባሉ የችግሮቻችን ቁልፎች መፍቻ ውሳኔዎችን ያስተላልፋል ማለት ነው። በሕገ መንግስቱ ላይ የተቀመጡትን ድንጋጌዎች አስፈላጊ ሆኖ ሲገኝ ሚኒስትሮች ምክር ቤት ለጊዜው ጉዳዮቹን አቆይቶ ውሳኔ እንዲሰጥ ለሚኒስትሮች ምክር ቤት መብት እንዲሰጠው ነው። ይህ የሚሆነው በሚኒስትሮች ምክር ቤት ውሳኔው ከተወሰነ በኋላ የተወካዮች ምክር ቤት በሕገ መንግስቱ ላይ በተቀመጠው አግባብ በ48 ሰዓታት ውስጥ ለተወካዮች ምክር ቤት ያቀርባል። ተወካዮች ምክር ቤትም ይሄንን ውሳኔ አይቶና መርምሮ በ2/3 ድምጽ ሲያጸድቀው ወደ ትግበራ ይገባል። ትግበራውም ከአዋጁ የሚመነጩ ደንቦችና መመሪያዎችን እንዲካተቱ ይደረጋል ማለት ነው። በዚህም ምክንያት እገዳውና ክልከላው አልተካተተም። ቢካተት እና ለተወካዮች ምክር ቤት ለ5 ወር እንዲጸድቁ ቢደረግ እነዚህ እገዳዎች መነሳት ሲኖርባቸው እንዳይነሱ፣ መጥበቅ ሲኖርባቸው እንዳይጠብቁ በማዕቀፍ ውስጥ ሆኖ ይታሰራሉ ማለት ነው። ሚኒስትሩ ለምናስቀድመው አገርና ሕዝብ ቅድሚያ ሰጥተን ሌሎችን ነገሮች ሁለተኛ አድርገን አገርና ሕዝብ ማዳን አለብን የሚል ጥሪ በማስተላለፍ ከፖለቲካ ፓርቲዎች ጋር የሰከነ ውይይት በተደጋጋሚ አድርገዋል። በተደረገው ውይይትም የፖለቲካ ፓርቲዎችም ይሄ ጉዳይ መንግስት የሚወስናቸው ውሳኔዎች፣ የሚያያቸው አተያዮች፣ የፖለቲካ ፓርቲዎችም በሀገራቸውና በህዝባቸው ጉዳይ ምንም እንኳን የፖለቲካ ልዩነት ቢኖርም አንድ ናቸውና የመጣው ጉዳይ የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የብሔር ልዩነት፣ የአካባቢ ልዩነት ማንኛውንም ልዩነት ከግምት ውስጥ አስገብቶ ሳይሆን ለሁሉም ኢትዮጵያውያን ለሁሉም የሰው ልጅ የመጣ በመሆኑ አንድ ሆነን ቆመን ተመካክረን ይህን ጊዜ ማለፍ አለብን የሚል አቋም በመያዛቸው እጅግ የሰከነና ጠቃሚ ውይይት ተደርጓል። ከተደረጉት ውይይቶች አንደኛው ዋነኛው ጎልቶ የወጣው ነጥብ መንግስት የሚወስናቸው ውሳኔዎች ተፈጻሚነት እና መሬት የመንካት ሁኔታ ችግሮች ስላሉበት እርምጃ መውሰድ ይገባዋል መንግስት። ህጎች መጥበቅ አለባቸው። ቶሎ ብለን ከችግሩ መውጣት አለብን። ለበለጠ ጉዳት መዳረግ የለብንም የሚሉ ጥያቄዎችና አስተያየቶችም ሲሰጡ ነበር። በዚህም መሰረት የአስቸኳይ ጊዜ አዋጅ ማውጣት የግድ እንደሚልም የፖለቲካ ፓርቲዎች ባደረጉት ውይይት ከክቡር ጠቅላይ ሚኒስትሩ ጋር አስተያየት ተሰጥቶበታል። ስምምነትም ተደርሶበታል።